ጤና ይስጥልኝ ተመልካቾቼ፣ ዛሬ ሽላችሁ ቀረብኩት በስኳር ድንች የተሰራ የኬክ ዳቦ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ስኳር ድንቹን አጥቤ ቀቅያ በስለዋለሁ። ብዙ አይነት የስኳር ድንቾች ስላሉ በአካባቢያችን ላይ በመናገኘው የስኳር ድንች አይነት መስራት እንችላለን። ስኳር ድንቹ እንደዚህ ሙክክ ብሎ ከበሰለልን በኋላ አውጥተን ወዲያው ሳይቀዘቅዝ እንለጣዋለን። ስኳር ድንቹን ከላጥነው በኋላ በመዳመጫ ወይም በሹካ አድርገን እንዳመጣዋለን። በማቦካበት እቃ ውስጥ ካዘጋጀሁት የስኳር ድንች 300 ሚሊ ሊትር፣ 2 እንቁላል፣ 1 ሾርባ ማንኪያ እርሾ፣ 1/4 ኩባያ ወይም 60 ሚሊ ሊትር ስኳር፣ 1/3 ኩባያ ወይም 80 ሚሊ ሊትር ዘይት፣ 2 የሻይ ማንኪያ ቫኒላ፣ ሁሉንም በእቃው ላይ አስገባና አዋህዳቸዋለሁ። ሁሉንም እንደዚህ ካዋሃድኳቸውና ካቀላቀልኳቸው በኋላ ግማሽ ኩባያ ወይም 125 ሚሊ ሊትር ለብ ያለ ወተት አስገባና በደንብ አዋሃዳቸዋለሁ። አሁን ደግሞ 1 ኩባያ ወይም 120 ግራም የዳቦ ዱቄት አስገባና እያቀላቀልኩ አቦካቸዋለሁ። ሁሉንም እንደዚህ አቀላቀየና አብኩቼ ከጨረስኩ በኋላ ወደ መጋገርበት እቃ አስገባዋለሁ። የመጋገርበት እቃ እንዳይዝብኝ ዙሪያውን በዘይት ስፕሬይ እቀባዋለሁ። ሊጡን በመጋገርበት እቃ ላይ ካደረኩት በኋላ በላስቲክ ሸፍኗለሁ። ከፈለግንም በፎይል መሸፈን እንችላለን፣ ወይም ደግሞ በመንጋገርበት ሰዓት ልክ እንደ ህብስት በጨርቅ መሸፈን እንችላለን ክዳኑ። ሊጡ ኩፍ እንዲልልኝ ሞቅ ያለ ቦታ ላይ
ለተወሰነ ደቂቃ አስቀምጣለሁ። ሊጡ ከ45 ደቂቃ በኋላ እንደዚህ ኮፍ ብሏል። ወደ መጋገሩ እንሄዳለን። በድስት ውስጥ 8 ኩባያ ውሃ አድርጌ ትንሽ ለብ ነው ማደርገው። እስኪፈላ መጠበቅ የለብንም። ውሃው ሊፈላ ደርሷል። የኬኩን ዳቦ ልጣስገባና ለ30 ደቂቃ አበስለዋለሁ። የኬኩ ዳቦ ከ30 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። መብሰሉን ስቴክን ይከተን ቼክ እናደርጋለን። ስቴክን የሆነ ጾ ሆኖ ከወጣ ኬኩ በስሏል ማለት ነው። ግን ትንሽ እንኳን ሊጥ ከያዘ የተወሰነ ደቂቃ ጨምረን እናበስለዋለን። የኔ ንጹህ ሆኖ ነው የወጣው ስቴክን። በ30 ደቂቃ ነው የበሰለው። ኬኩን ከመቆረሳችንና ከቃው ከማውጣታችን በፊት በደንብ ማቀዝቀዝ አለብን። አለበለዚያ ልክ እንደዚህ ይጣበቅና እየተወሰነውን የኬኩ ቀይ ወስድብናል ማለት ነው። ኬኩን ቸኩዬ ከቃው ከማውጣቴና ከመቆረሴ ውጪ በጣም ቆንጆ ሆኖ ነው የበሰለው። ልስልስ ብሎ ስፖንጅ ሆኖ ነው የወጣው። አብሶ ትንሽ ሲቀዘቅዝ ልዩ ነው የሆነው። አሞክሩት፣ ትወዱታላችሁ። በዛ ላይ በጣም ሄልዚ ነው። አያወፍረንም። ለጤናችንም በጣም ተስማሚ ነው። ይሄን ይመስላል በስኳር ድንች የተሰራ ምርጥ የኬክ ዳቦ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።